በዚህ ቪዲዮ ለተለያዩ ፈንክሽኖች ቴይለር ሲሪስ እና ማክሎሪን ሲሪስ እንዴት እንደምንፈልግ እናያለን ማለት ነው። ቪዲዮውን እስከ መጨረሻ መከታተል እንዳትረሱ። ወደ መጀመሪያው ጥያቄ ስንገባ ፋይንድ ቴይለር ሲሪስ ፎር ዘ ፈንክሽን ኤፍ ኦፍ ኤክስ ኢዝ ኢኳልስ ቱ ላን ኦፍ ኤክስ ሴንተርድ አት ኤ ኢዝ ኢኳልስ ቱ ዋን ይለናል። ፈንክሽናችን የተሰጠን ላን ኦፍ ኤክስ ነው። ሴንተሩ ደግሞ አንድ ላይ ሲሆን ቴይለር ሲሪሱ ምን ይሆናል የሚለውን ነው ማለት ነው። ቴይለር ሲሪስ ለመፈለግ በመጀመሪያ ማድረግ ያለብን ነገር ፈርስት ዴሪቬቲቭ፣ ሰከንድ ዴሪቬቲቭ፣ ሰርድ፣ ፎርዝ እያልን የተወሰኑ ዴሪቬቲቮችን እና ቫሊዎቻቸው መፈለግ ይኖርብናል ማለት ነው። ስለዚህ ለምሳሌ እዚህኛው ኤፍ ዴሪቬቲቭ አት ኤክሱ ምን ይሆናል? ላን ኦፍ ኤክስ ዋን ኦቨር ኤክስ ይሆናል። ሰከንድ ዴሪቬቲቭ የመጀመሪያው ፈርስት ዴሪቬቲቭ እንደገና የእሱ ዴሪቬቲቭ ማለት ነው ማይነስ ዋን ኦቨር ኤክስ ስኩዌር ይሆናል። ሰርድ ዴሪቬቲቫችን 2 ኦቨር ኤክስ ኪዩብ ይሆናል። ፎርዝ ዴሪቬቲቭ ማይነስ 6 ኦቨር ኤክስ ዘ ፓወር ኦፍ 4 ይሆናል ማለት ነው። በመቀጠል የምናደርገው እያንዳንዱን በኤክስ ቦታ አንድን እያስገባን ቫሊዩ እንፈልጋለን ማለት ነው። ኤፍ ዴሪቬቲቭ አት ዋን ኦቨር ዋን ይሆናል። ሰከንድ ዴሪቬቲቭ ኦፍ ዘ ፈንክሽን አት ዋን ማይነስ ዋን ይመጣል። ሰርድ ዴሪቬቲቭን አት ዋን ስንፈልግ 2 እናገኛለን። ፎርዝ ዴሪቬቲቭ አት ዋን ብንፈልግ ማይነስ 6 እናገኛለን ማለት ነው። እንደገና ኦሪጂናል ፈንክሽኑ ላይ ደግሞ አንድን ብናስገባ የምናገኘው ላን ኦፍ ዋን ነው። ላን ኦፍ ዋን ደግሞ እንደምታውቁት 0 ነው ማለት ነው። ስለዚህ በመጀመሪያ እንደዚህ እንፈልጋለን። በመቀጠል ኤፍ ኦፍ ኤክሳችን ማለት በቴይለር ሲሪስ ማለት ነው። ፎርሙላችን ምንድን ነው? ኤፍ ኦፍ ኤ ፕላስ ኤፍ ዴሪቬቲቭ አት ኤ ታይምስ ኤክስ ማይነስ ኤ ዘ ፓወር ኦፍ ዋን ኦቨር ዋን ፋክቶሪያል ፕላስ ሰከንድ ዴሪቬቲቭ አት ኤ ታይምስ ኤክስ ማይነስ ኤ ዘ ፓወር ኦፍ 2 ኦቨር 2 ፋክቶሪያል ፕላስ ሰርድ ዴሪቬቲቭ አት ኤ ታይምስ ኤክስ ማይነስ ኤ ዘ ፓወር ኦፍ 3 ኦቨር 3 ፋክቶሪያል ፕላስ እያለ ይቀጥላል ማለት ነው። ስለዚህ ለዚህ ጥያቄ የተሰጠን ፈንክሽን ኤፍ ኦፍ ኤክስ ኢዝ ኢኳልስ ቱ ላን ኦፍ ኤክስ አለን። ላን ኦፍ ኤክስ ኢዝ ኢኳልስ ቱ ብለን ምን እናገኛለን? በኤፍ ኦፍ ኤ ቦታ ኤፍ ኦፍ ዋናችን 0 ነው ማለት ነው። 0 ፕላስ እንላለን። ኤፍ ዴሪቬቲቭ አት ኤ ማለት በዚህኛው ጥያቄ ላይ ኤፍ ዴሪቬቲቭ አት ዋን ነው፣ እሱም ዋን ይሆናል። ታይምስ ኤክስ ማይነስ ኤ ማለት ደግሞ ኤያችን አንድ ነው። ዘ ፓወር ኦፍ ዋን ኦቨር ዋን ፋክቶሪያል ይኖረናል። ፕላስ ኤፍ ሰከንድ ዴሪቬቲቭ አት ኤ ማለት ኤፍ ሰከንድ ዴሪቬቲቭ አት ዋን ማለት ነው። እሱም ደግሞ ማይነስ ዋን ታይምስ ኤክስ ማይነስ ዋን ዘ ፓወር ኦፍ 2 ይኖረናል ኦቨር 2 ፋክቶሪያል ማለት ነው። ፕላስ ሰርድ ዴሪቬቲቭ አት ዋን ስንት ይሆናል? 2 አግኝተናል። ታይምስ ኤክስ ማይነስ ኤ ዘ ፓወር ኦፍ 3 ኦቨር 3 ፋክቶሪያል ይኖረናል ማለት ነው። ፕላስ አራተኛውን መቀጠል ከፈለግን ማይነስ 6 ታይምስ ኤክስ ማይነስ በኤ ቦታ 1 ዘ ፓወር ኦፍ 4 ኦቨር 4 ፋክቶሪያል ይኖረናል። እንደዚህ እያለ ይቀጥላል ማለት ነው። በመቀጠል እንግዲህ ያገኘነውን አስተካክለን መጻፍ ይኖርብናል ማለት ነው። ኤፍ ኦፍ ኤክስ እዚ ኢኳልስ ቱ ላን ኦፍ ኤክስ ነው የተሰጠን። እናም የመጀመሪያችን ላይ 0 ስላገኘን 0ን መጻፍ የለብንም። እዚህ ጋር የሚቀረን ኤክስ ማይነስ 1 ዘ ፓወር ኦፍ 1 ማለት ያው ኤክስ ማይነስ 1 ነው። ኦቨር 1 ፋክቶሪያል ደግሞ 1 ስለሆነ ኤክስ ማይነስ 1 ይቀረናል ማለት ነው። ፕላስ ማይነስ እዚህ ጋር አለን ማይነስ ኦፍ ኤክስ ማይነስ 1 ስኩዌር ኦቨር 2 ፋክቶሪያል ፕላስ 2 ኦቨር 3 ፋክቶሪያል ማለት 2 ታይምስ ኤክስ ማይነስ 1 ኪዩብ ኦቨር 3 ታይምስ 2 ታይምስ 1 ማለት ነው። ማይነስ 6 ታይምስ ኤክስ ማይነስ 1 ዘ ፓወር ኦፍ 4 ኦቨር 4 ፋክቶሪያል ማለት 4 ታይምስ 3 ታይምስ 2 ታይምስ 1 ማለት ነው። ፕላስ እያለ ይቀጥላል ማለት ነው። በመቀጠል እንግዲህ ያቃለልን እንሄዳለን። ኤፍ ኦፍ ኤክስ ኢዝ ኢኳልስ ቱ
ኤክስ ማይነስ 1 ማይነስ ኤክስ ማይነስ 1 ስኩዌር ኦቨር 2 ፋክቶሪያል። እዚህ ጋር ቱን በቱ ማጣፋት እንችላለን። የሚቀረን ዲኖሚኔተር ላይ 3 ነው። ኤክስ ማይነስ 1 ዘ ፓወር ኦፍ 3 ኦቨር 3 ይቀረናል። እዚህ ጋር ደግሞ 3 ታይምስ 2ን በ6 ብናጠፋው ማይነስ ኤክስ ማይነስ 1 ዘ ፓወር ኦፍ 4 ኦቨር 4 ይቀረናል። ፕላስ እያለ ይቀጥላል። እዚህ ጋር ማየት የምንችለው 2 ፋክቶሪያል ማለት 2 ራሱ ይሆናል። ስለዚህ በ2 ፋክቶሪያል ቦታ 2ን መጻፍ እንችላለን ማለት ነው። እዚህ ጋር ፎርሙን እንድታዩት እዚህ ጋር አንድን ማስገባት እንችላለን። ስለዚህ ይሄ የላን ኦፍ ኤክስ ቴይለር ሲሪስ ፈንክሽን እንደዚህ መግለጽ እንችላለን ማለት ነው። ነገር ግን ቴይለር ሲሪስ ፈልጉ ስለተባልን በሲሪስ ፎርም መጻፍ ይኖርበታል። ስለዚህ ሲሪስ ኤን ስታርትስ ፍሮም 0 ቱ ኢንፊኒቲ እንላለን። በመቀጠል የምንፈልገው ለዚህ ሲሪስ የሚሰራ ጀነራል ፎርሙላ ነው ማለት ነው። በመጀመሪያ የምናገኘው ኤክስ ማይነስ 1 የሚለው ለሁሉም ኮመን ስለሆነ ኖሚኔተር ላይ ኤክስ ማይነስ 1 ይኖረናል። ኤን 0 ሲሆን መስጠት ያለበት ቫሊው ኤክስ ማይነስ 1ን ይሆናል ማለት ነው። የኤን ቫሊው 0 በሚሆንበት ሰዓት የሚሰጠን ቫሊው ኤክስ ማይነስ 1 መሆን አለበት። ስለዚህ ከዚህ እንደምንረዳው የኤክስ ማይነስ 1 ፓወሩ በአንድ መብለጥ ይኖርበታል ማለት ነው። እዚህ ጋር ኤን ፕላስ 1 ስናስገባ በኤን ቦታ 0 ብናስገባ ኤክስ ማይነስ 1 ዘ ፓወር ኦፍ 1 ይኖረናል ማለት ነው። ከስር ደግሞ እንደምታዩት 1 2 3 እያለ ስለሚቀጥል እዚህ ጋር ከላይ የኤክስ ማይነስ 1 ፓወር ሆኖ የመጣው ከስር እንደ ዲኖሚኔተር እንደሚገባ መረዳት እንችላለን ማለት ነው። ስለዚህ ኤን ፕላስ 1 ይኖረናል። ለምሳሌ በኤን ቦታ 1 ሲገባ ኤክስ ማይነስ 1 ዘ ፓወር ኦፍ 1 ፕላስ 1 ማለት 2 ነው። ኤክስ ዘ ፓወር ኦፍ ኤክስ ማይነስ 1 ዘ ፓወር ኦፍ 2 ይኖረናል። ከስር ዲኖሚኔተር ላይ 2 ይኖረናል ማለት ነው። በመቀጠል እንግዲህ የሚቀረን የሳይኑ መቀየር ነው። ለምሳሌ መጀመሪያ ላይ ፖዘቲቭ ነበረ፣ ሁለተኛው ተርም ላይ ኔጌቲቭ፣ ሶስተኛው ላይ ፖዘቲቭ፣ አራተኛው ላይ ኔጌቲቭ ይሆናል። ስለዚህ ኢዘር ማይነስ 1 ዘ ፓወር ኦፍ ኤን ወይም ደግሞ ማይነስ 1 ዘ ፓወር ኦፍ ኤን ፕላስ 1 እንጠቀማለን። ነገር ግን የትኛው እንደምንጠቀም ለመለየት መጀመሪያ ላይ የመጀመሪያው ተርም ላይ ኤን 0 ነው። ኤን 0 በሆነበት ሰዓት ፖዘቲቭ ሊሰጠን ይገባል። ለምሳሌ እዚህኛው ላይ ኤን 0 ብናስገባ 1 ይሰጠናል። 1 ደግሞ ፖዘቲቭ ነው ማለት ነው። ነገር ግን ኤን ፕላስ 1 ላይ 0 ብናስገባ ኖሮ ማይነስ 1 ዘ ፓወር ኦፍ 1 ማይነስ 1 ይሰጠናል። ስለዚህ ፖዘቲቭ የሰጠንን እንወስዳለን፣ ማይነስ 1 ዘ ፓወር ኦፍ ኤን እንወስዳለን ማለት ነው። ስለዚህ የዚህ የላን ኦፍ ኤክስ ፈንክሽን ቴይለር ሲሪስ ፎርሙ ኤክስ ማይነስ 1 ዘ ፓወር ኦፍ ኤን ፕላስ 1 ታይምስ ማይነስ 1 ዘ ፓወር ኦፍ ኤን ኦቨር ኤን ፕላስ 1 ይኖረናል ማለት ነው። ወደ ሁለተኛው ጥያቄ ስናልፍ እንግዲህ ፋይንድ ቴይለር ሲሪስ ፎር ዘ ፈንክሽን ኤፍ ኦፍ ኤክስ ኢዝ ኢኳልስ ቱ ኢ ዘ ፓወር ኦፍ ኤክስ ሴንተር ዳት ኤ ኢዝ ኢኳልስ ቱ 3 ይነላል። የተሰጠን ፈንክሽን ኢ ዘ ፓወር ኦፍ ኤክስ ነው። ኢ ዘ ፓወር ኦፍ ኤክስ ተሰጥቶናል። ሴንተሩ ደግሞ 3 ላይ ሲሆን ማለት ነው። ስለዚህ እንደተለመደው በመጀመሪያ ዴሪቬቲቮቹን እንፈልጋለን ማለት ነው። ኤፍ ዴሪቬቲቭ ኦፍ አት ኤክስ ኢ ዘ ፓወር ኦፍ ኤክስ ራሱ ይሰጠናል። ለኢ ዘ ፓወር ኦፍ ኤክስ ሰከንዱንም ብትፈልጉ ራሱ ይሰጣቸዋል። ሰርዱንም ብትፈልጉ ተመሳሳይ ይሆናል ማለት ነው። የኢ ዘ ፓወር ኦፍ ኤክስ ዴሪቬቲቭ ራሱ ኢ ዘ ፓወር ኦፍ ኤክስ ሆኖ ይቀጥላል ማለት ነው። ኤፍ ዴሪቬቲቭ አት 3 ብትፈልጉ ደግሞ ኢ ዘ ፓወር ኦፍ 3 ይሆናል። ለእያንዳንዱ ዴሪቬቲቭ ኢ ዘ ፓወር ኦፍ 3 ይሰጠናል ማለት ነው። ለእያንዳንዱ ዴሪቬቲቭ አት 3 የምንፈልግ ከሆነ የምናገኘው ቫሊው ኢ ዘ ፓወር ኦፍ 3 ይሆናል ማለት ነው። በመቀጠል የምናደርገው የቴይለር ሲሪስ ፎርሙላ እንጠቀማለን። ኤፍ ኦፍ ኤ ፕላስ ኤፍ ዴሪቬቲቭ አት ኤ ታይምስ ኤክስ ማይነስ ኤ ዘ ፓወር ኦፍ 1 ኦቨር 1 ፋክቶሪያል ፕላስ ኤፍ ሰከንድ ዴሪቬቲቭ አት ኤ ታይምስ ኤክስ ማይነስ ኤ ስኩዌር ኦቨር 2 ፋክቶሪያል ፕላስ ሰርድ ዴሪቬቲቭ አት ኤ ታይምስ ኤክስ ማይነስ ኤ ዘ ፓወር ኦፍ 3 ኦቨር 3 ፋክቶሪያል ፕላስ ፕላስ እያለ ይቀጥላል ማለት ነው። ስለዚህ ኤፍ ኦፍ ኤክስ ኢዝ ኢኳልስ ቱ
ኢ ዘ ፓወር ኦፍ ኤክስ ኢዝ ኢኳልስ ቱ ብለን ኤፍ ኦፍ ኤም ብንፈልግ በተመሳሳይ መልኩ ኤፍ ኦፍ ኤ ማለት ኤፍ ኦፍ ስሪ ነው። ኤፍ ኦፍ ስሪያችን ኢ ኪዩብ ይሰጠናል ማለት ነው። ስለዚህ ኢ ኪዩብ ፕላስ እንላለን ኢ ኪዩብ ይሆናል ኤፍ ዴሪቬቲቭ አቲያችን ታይምስ ኤክስ ማይነስ ስሪ አለን ዘ ፓወር ኦፍ ዋን ኦቨር ዋን ፋክቶሪያል ፕላስ ኤፍ ሰከንድ ዴሪቬቲቭ አት ኤ ማለት ኤፍ ሰከንድ ዴሪቬቲቭ አት ስሪ ማለት ነው። ይሄ ማለት ኢ ኪዩብ ነው። ኤክስ ማይነስ ስሪ ስኩዌር ኦቨር ቱ ፋክቶሪያል ይኖረናል ፕላስ ኢ ኪዩብ ታይምስ ኤክስ ማይነስ ስሪ ኪዩብድ ኦቨር ስሪ ፋክቶሪያል እያለ ይቀጥላል ማለት ነው። ስለዚህ ይሄ የኢዘ ፓወር ኦፍ ኤክስ ቴይለር ሲሪስ ነው። ይሄንን ደግሞ በፎርሙላ መግለጽ ይኖርብናል፣ ማለትም በሲሪስ ፎርሙላ መግለጽ ይጠበቅብናል ማለት ነው። ስለዚህ እዚህ ጋር እንደምትመለከቱት ምንጊዜም ሰሚሽን ኤን ስታርትስ ፍሮም ዜሮ ቱ ኢንፊኒቲ እንጠቀማለን ማለት ነው። ሲሪስ ስለሆነ በዚህ አገላለጽ እንጽፈዋለን። የምናገኘው ጀነራል ፎርሙላችን ኤን ዜሮ ሲመጣ ወይንም የኤን ቫሊዩ ዜሮ ሲሆን መስጠት ያለበት ኢ ኪዩብ ነው። ኤን ዋን ሲሆን መስጠት ያለበት ሰከንድ ተርሙን ነው። ኤን ቱ ሲሆን ደግሞ ሰርድ ተርሙ መስጠት አለበት ማለት ነው። ስለዚህ እዚህ ጋር እንደምትመለከቱት ለእያንዳንዱ ኮመን የሆነ ኢ ኪዩብ አለን ማለት ነው። ኢ ኪዩብ አለን፣ እንደገና ኤክስ ማይነስ ስሪ አለን፣ ኤክስ ማይነስ ስሪ አለን። የኤን ዋጋ ዜሮ በሚሆኑበት ሰዓት ኤክስ ማይነስ ስሪ ዘ ፓወር ኦፍ ዜሮ ዋን ይመጣል። ስለዚህ ከኤን ጋር ተመሳሳይ ይሆናል ማለት ነው። ሲካፈል እያንዳንዱ ጋር ኤን ፋክቶሪያል ይኖረናል። ኤክስ ማይነስ ስሪ ዘ ፓወር ኦፍ ኤን ያለበት ምክንያት የኤን ቫሊዩ ዜሮ ሲሆን አንድ ይመጣል ማለት ነው። ኤክስ ማይነስ ስሪ ዘ ፓወር ኦፍ ዜሮ ዋን ይመጣል። ኦቨር ዜሮ ፋክቶሪያል ዋን ነው፣ ኢ ኪዩብ እናገኛለን። የኤን ቫሊዩ አንድ በሚሆንበት ሰዓት ኢ ኪዩብ ታይምስ ኤክስ ማይነስ ስሪ ዘ ፓወር ኦፍ ዋን ኦቨር ዋን ፋክቶሪያል ይሰጠናል። ስለዚህ ለእያንዳንዱ የሚሰራልን ፎርሙላ አግኝተናል ማለት ነው። ስለዚህ ቴይለር ሲሪስ ኦፍ ኢ ዘ ፓወር ኦፍ ኤክስ ሴንተር ዳት ኤ ኢዝ ኢኳልስ ቱ ስሪያችን በዚህ መልኩ ማስቀመጥ እንችላለን ማለት ነው። ሶስተኛው ጥያቄ እንግዲህ ፋይንድ ዘ ማክላውሪን ሲሪስ ፎር ዘ ፈንክሽን ኤፍ ኦፍ ኤክስ ኢዝ ኢኳልስ ቱ ሳይን ኦፍ ኤክስ ይላል። ማክላውሪን ሲሪስ ማለት ቴይለር ሲሪስ የሆነው ሴንተሩ ማለትም የኤ ቫሊዩ ዜሮ ሲሆን ማለት ነው ምን ይባላል? ማክላውሪን ሲሪስ ይባላል። ስለዚህ መጀመሪያ ቴይለር ሲሪስ እንፈልጋለን፣ የኤ ቫሊዩ ግን ዜሮ ይሆናል ማለት ነው። ስለዚህ ፈርስት ዴሪቬቲቭ አት ኤክስ ኢዝ ኢኳልስ ቱ የሳይን ኤክስ ዴሪቬቲቭ ኮዛይን ኦፍ ኤክስ ይሆናል። ከፊፍዝ ዴሪቬቲቭ ጋር ይመሳሰላል። ይሄ የትሪክ ዴሪቬቲቮችን ስንመለከት ማየት እንችላለን ማለት ነው። ሰከንድ ዴሪቬቲቭ አት ኤክስ ማይነስ ሳይን ኦፍ ኤክስ ይሆናል። ከሲክስ ዴሪቬቲቭ ጋር ተመሳሳይነት አለው። ሰርድ ዴሪቬቲቭ ኦፍ ኤክስ ማይነስ ኮዝ ኤክስ ይሆናል። ይሄም ከሰቨንዝ ዴሪቬቲቭ ጋር እኩል ይሆናል። ፎርዝ ዴሪቬቲቭ ኦፍ ኤክስ ሳይን ኦፍ ኤክስ ይሰጠናል ማለት ነው። ይሄ ኤትዝ ዴሪቬቲቭ ጋር እኩል ይሆናል ማለት ነው። መጀመሪያ ኤፍ አት ዜሮ ብንፈልግ ሳይን አት ዜሮ ይሰጠናል። ሳይን ኦፍ ዜሮ ዜሮ ነው ማለት ነው። ኤፍ ዴሪቬቲቭ አት ዜሮ ዋን ይሰጠናል። ኤፍ ሰከንድ ዴሪቬቲቭ አት ዜሮ ዜሮ ይሰጠናል። ሰርድ ዴሪቬቲቭ አት ዜሮ ማይነስ ኮዛይን ኦፍ ዜሮ ስለሆነ ማይነስ ዋን ይሰጠናል ማለት ነው። ፎርዝ ዴሪቬቲቭ አት ዜሮ ዜሮ ይሰጠናል ማለት ነው። ይሄ ከኤትስ ዴሪቬቲቭ ጋር ይሄኛው ከሰቨንስ ዴሪቬቲቭ ጋር ከሰቨንስ ዴሪቬቲቭ ጋር እኩል ይሆናል። ይሄኛው ከሲክስ ዴሪቬቲቭ ጋር እኩል ይሆናል። ይሄኛው ደግሞ ከፊፍዝ ዴሪቬቲቭ አት ዜሮ ጋር እኩል ይሆናል ማለት ነው። ስለዚህ ቴይለር ሲሪስ ፎርሙላችን ኤፍ ኦፍ ኤክስ ኢዝ ኢኳልስ ቱ ኤፍ ኦፍ ዜሮ ፕላስ ኤፍ ዴሪቬቲቭ አት ኤክስ ታይምስ በዚህኛው ኬዝ ኤክስ ማይነስ ኤ ስለሆነ ኤያችን ዜሮ ስለሆነ ኤክስ ብቻ ይኖረናል። ዲቫይደድ ባይ ዋን ፋክቶሪያል ዘ ፓወር ኦፍ ዋን አለ እዚህ ጋር ፕላስ ሰከንድ ዴሪቬቲቭ አት ዜሮ ታይምስ ኤክስ ስኩዌር ኦቨር ቱ ፋክቶሪያል ፕላስ ሰርድ ዴሪቬቲቭ አት ዜሮ
ታይምስ ኤክስ ኪዩብ ኦቨር 3 ፋክቶሪያል ፕላስ ፕላስ እያለ ይቀጥላል ማለት ነው። ሳይን ኦፍ ኤክስ ኢዝ ኢኳልስ ቱ ብለን ኤፍ ኦፍ 0 ነው ፕላስ ኤፍ ዴሪቬቲቭ አት ኤክስ 1 መጥቶልናል። ስለዚህ እሱን 1 እንወስዳለን። ኤክስ ዘ ፓወር ኦፍ 1 አለን ኦቨር 1 ፋክቶሪያል ማለት ራሱ 1 ይሆናል ማለት ነው። ፕላስ ሰከንድ ዴሪቬቲቭ ዜሮችን 0 ነው ያገኘ ነው። ስለዚህ ጠቅላላው 0 ይሆናል። ፕላስ ሰርድ ዴሪቬቲቭ አት 0 ማይነስ 1 ያገኘ ነው ታይምስ ኤክስ ኪዩብ ኦቨር 3 ፋክቶሪያል ፕላስ ፕላስ እያለ ይቀጥላል ማለት ነው። ስለዚህ እዚህ ጋር የምናገኘው ምንድን ነው? ኤክስ ዘ ፓወር ኦፍ 1 ኦቨር 1 ፋክቶሪያል አለን ማይነስ ኤክስ ኪዩብ ኦቨር 3 ፋክቶሪያል አለን ፕላስ ኤክስ ዘ ፓወር ኦፍ 5 ኦቨር 5 ፋክቶሪያል ይመጣል ማይነስ ኤክስ ዘ ፓወር ኦፍ 7 ኦቨር 7 ፋክቶሪያል እያለ ይቀጥላል ማለት ነው። ስለዚህ አሁን የሚቀረን ትልቁ ስራ ይሄኛውን ያገኘነውን ሲሪስ በጀነራል ፎርም ኦፍ ሲሪስ መጻፍ ነው። እሱም እንግዲህ ሰሚሽን ኤን ስታርትስ ፍሮም 0 ቱ ኢንፊኒቲ ይሆናል። በመቀጠል ለሁሉም የሚሰራ አንድ ጀነራል ፎርሙላ ማግኘት ይኖርብናል ማለት ነው። ስለዚህ እዚህኛው ላይ እንደምትመለከቱት የኤክስ ፓወር 1 3 5 7 እያለ ነው የሚቀጥለው ማለት ነው። ስለዚህ ከዚህ ቀደም ባየነው ቪዲዮ ላይ እንደተመለከትነው ይሄኛው አርቲሜቲክ ሲሪስ ይባላል። ፎርሙላችን ኤኤን ኢዝ ኢኳልስ ቱ ኤ1 ፕላስ ኤን ማይነስ 1 ዲ ነው። ስለዚህ በዚህ ፎርሙላ ተጠቅመን ያገኘ የሲኩዌንሱን ኤኤን ፎርሙላ ማግኘት እንችላለን ማለት ነው። ኤዋናችሁ 1 ነው ፕላስ ኤን ማይነስ 1 ኮመን ዲፈረንሳችን ደግሞ 2 ነው፣ በሁለት ስለሚጨምር ማለት ነው። ስለዚህ ኤኤን ኢዝ ኢኳልስ ቱ 1 ፕላስ ኤን ማይነስ 1 ታይምስ 2 ይሆናል ማለት ነው። እዚህ ጋር እንደምትመለከቱት አስ ኤን ስታርትስ ፍሮም 0 ስላለን 0 ላይ 1 ስለሚመጣ፣ ነገር ግን ከ1 ጀምረን ብናይ አስ ዘ ቫሊዩ ኦፍ ኤን ኢዝ ኢኳልስ ቱ 1 3 ላይ ስለሆነ ኤዋናችንን 3 መውሰድ ይኖርብናል ማለት ነው። ስለዚህ 3 ፕላስ 2ኤን ማይነስ 2 ይመጣል ማለት ነው። 2ኤን ፕላስ 1 ፎርሙላችን የኤኤን ፎርሙላችን 2ኤን ፕላስ 1 ይሆናል ማለት ነው። ስለዚህ ኤክስ ዘ ፓወር ኦፍ 2ኤን ፕላስ 1 ይኖረናል። በመቀጠል ምንድን ነው ከስር ዲኖሚኔተራችን ላይ ፋክቶሪያሎች አሉ። 1 ፋክቶሪያል፣ 3 ፋክቶሪያል፣ 5 ፋክቶሪያል፣ 7 ፋክቶሪያል ከኤክስ ፓወር ጋር ስለሚመሳሰል 2ኤን ፕላስ 1 ፋክቶሪያል ይኖረናል ማለት ነው። ምክንያቱም የኤክስ ፓወር 5 ሲሆን ዲኖሚኔተር ላይ 5 ፋክቶሪያል ስለሆነ የኤክስ ፓወር 2ኤን ፕላስ 1 ሲሆን ደግሞ ዲኖሚኔተር ላይ የሚኖረን 2ኤን ፕላስ 1 ፋክቶሪያል ነው ማለት ነው። በመቀጠል የምናየው ሳይናቸውን ነው። የመጀመሪያው ላይ ፕላስ ነው፣ ቀጣይ ማይነስ፣ ቀጣይ ፕላስ፣ ቀጣይ ማይነስ እያለ ስለሚሄድ ማይነስ 1 ዘ ፓወር ኦፍ ኤን እንጠቀማለን ማለት ነው። ስለዚህ የሳይን ኤክስ ቴይለር ሲሪሱ ኤክስ ዘ ፓወር ኦፍ 2ኤን ፕላስ 1 ታይምስ ማይነስ 1 ዘ ፓወር ኦፍ ኤን ኦቨር 2ኤን ፕላስ 1 ፋክቶሪያል አስ ኤን ጎስ ፍሮም 0 ቱ ኢንፊኒቲ ይሆናል ማለት ነው። በመቀጠል የምናልፈው አራተኛው ጥያቄ ነው። ምን ይላል? ፋይንድ ዘ ማክላውሪን ሲሪስ ፎር ኮዛይን ኦፍ ኤክስ ዩዚንግ ዘ ማክላውሪን ሲሪስ ኦፍ ሳይን ኦፍ ኤክስ ይላል። ቀደም በሰራነው ጥያቄ ላይ የሳይን ኦፍ ኤክስን ማክላውሪን ሲሪስ ፈልገናል። እሱን በመጠቀም እንግዲህ የኮዛይን ኦፍ ኤክስን ማክላውሪን ሲሪስ እንድንፈልግ ነው የሚጠይቀን። ቀደም ሳይን ኦፍ ኤክስ ማለት ኤክስ ማይነስ ኤክስ ኪዩብ ኦቨር 3 ፋክቶሪያል ፕላስ ኤክስ ዘ ፓወር ኦፍ 5 ኦቨር 5 ፋክቶሪያል ማይነስ ኤክስ ዘ ፓወር ኦፍ 7 ኦቨር 7 ፋክቶሪያል ፕላስ እያለ ይቀጥላል ብለናል። ስለዚህ አሁን ደግሞ የተጠየቅነው የኮዛይን ኦፍ ኤክስን ነው። በቀላሉ ይህን ጥያቄ ለመስራት የምናደርገው የሳይን ኦፍ ኤክስን እና የኮዛይን ኦፍ ኤክስን ሪሌሽን መፈለግ ይሆናል ማለት ነው። ስለዚህ እንደምታውቁት ሳይን ኦፍ ኤክስን ዴሪቬት ካደረግን የምናገኘው ኮዛይን ኦፍ ኤክስን ነው። ስለዚህ ዲ ባይ ዲ ኤክስ ኦፍ ሳይን ኦፍ ኤክስ ኮዛይንን ስለሚሰጠን በሁለቱም በኩል ከኢኳሊቲ ሳይን በፊትም በኋላም
ዲ ባይ ዲኤክሱን እንፈልጋለን ወይንም ዴሪቬት እናደርጋቸዋለን ማለት ነው። ስለዚህ የሳይን ኦፍ ኤክስ ማክሎሪን ሲሪስንም ዴሪቬት እናደርጋለን ማለት ነው። ማይነስ ኤክስ ዘ ፓወር ኦፍ 7 ኦቨር 7 ፋክቶሪያል ፕላስ እያለ ይቀጥላል። የሳይን ኦፍ ኤክስ ዴሪቬቲቭ ምንድን ነው? ኮዛይን ኦፍ ኤክስ ይሰጠናል። የኤክስ ዴሪቬቲቭ 1 ይሰጠናል። ኤክስ ኪዩብ ኦቨር 3 ፋክቶሪያል ዴሪቬቲቭ 3 ኤክስ ስኩዌር ኦቨር 3 ፋክቶሪያል ይሰጠናል። የኤክስ ዘ ፓወር ኦፍ 5 ኦቨር 5 ፋክቶሪያል ዴሪቬቲቭ 5 ኤክስ ዘ ፓወር ኦፍ 4 ኦቨር 5 ፋክቶሪያል ይሰጠናል። ማይነስ የኤክስ ዘ ፓወር ኦፍ 7 ዴሪቬቲቭ 7 ኤክስ ዘ ፓወር ኦፍ 6 ኦቨር 7 ፋክቶሪያል ይሰጠናል። ፕላስ ፕላስ እያለ ይቀጥላል። ስለዚህ የሚጣፉትን ለማጣፋት ያክል 3 ፋክቶሪያል ማለት 3 ታይምስ 2 ታይምስ 1 ነው። ስለዚህ 3ን በ3 ካጣፋን የሚቀረን 2 ታይምስ 1 2 ይቀረናል ማለት ነው። ማይነስ ኤክስ ስኩዌር ኦቨር 2 ፋክቶሪያል ይቀረናል ማለት ነው። ፕላስ 5ን በ5 ካጣፋን ደግሞ ኤክስ ዘ ፓወር ኦፍ 4 ኦቨር 4 ፋክቶሪያል ይቀረናል። ማይነስ ኤክስ ዘ ፓወር ኦፍ 6 ኦቨር 7ን በ7 ስናጣፋ 6 ፋክቶሪያል ይቀረናል ማለት ነው። ስለዚህ እዚህ ጋር መመልከት እንደምንችለው የኮዛይን ኦፍ ኤክስ ማክሎሪን ሲሪስ 1 ማይነስ ኤክስ ስኩዌር ኦቨር 2 ፋክቶሪያል ፕላስ ኤክስ ዘ ፓወር ኦፍ 4 ኦቨር 4 ፋክቶሪያል ማይነስ ኤክስ ዘ ፓወር ኦፍ 6 ኦቨር 6 ፋክቶሪያል ፕላስ ፕላስ እያለ ይቀጥላል። ይሄንን እንግዲህ በሰሚሽን ፎርም መጻፍ ይኖርብናል። አስ ኤን ጎስ ፍሮም 0 ቱ ኢንፊኒቲ እንልና ለዚህ ሁሉ ሲሪስ የሚሰራ ጀነራል ፎርሙላ እንፈልጋለን ማለት ነው። ኤክስ ዘ ፓወር ኦፍ ብለን እዚህ ጋር እንደምትመለከቱት የኤክስ ቫሊዩ የኤክስ ፓወር 1 2 4 6 እያለ ይቀጥላል ማለት ነው። ስለዚህ የኤን ብዜቶች ማለት ነው። የኤን ቫሊዩ በሁለት በሁለት እየተባዛ ይቀጥላል። ስለዚህ 2ኤን ማለት እንችላለን። ምክንያቱም የኤን ቫሊዩ 0 ሲሆን ኤክስ ዘ ፓወር ኦፍ 0 1 ስለሚሰጠን ማለት ነው። እንደገና የኤን ቫሊዩ 1 በሚሆንበት ሰዓት 2 ታይምስ 1 2 ነው፣ ኤክስ ስኩዌር ይሰጠናል ማለት ነው። ኦቨር ከስር እንደምትመለከቱት ደግሞ የኤክስ ፓወር 2 በሚሆንበት ሰዓት 2 ፋክቶሪያል ስለሆነ ተመልሶ 2ኤን ፋክቶሪያል ይሰጠናል ማለት ነው። እንደገና የሚቀረን ኦልተርኔቲንግ ሳይኑ ነው። የመጀመሪያው ተርም ላይ ፖዚቲቭ፣ ሰከንድ ላይ ኔጌቲቭ፣ ቀጣይ ፖዚቲቭ፣ ቀጣይ ኔጌቲቭ እያለ ስለሚሄድ ማይነስ 1 ዘ ፓወር ኦፍ ኤን እንጠቀማለን ማለት ነው። ስለዚህ ኮዛይን ኦፍ ኤክስ ማክሎሪን ሲሪስ በቀላሉ እንደዚህ ማግኘት እንችላለን። ሌላ አማራጭ መጠቀም እንችላለን። ይሄ ሁሉ ስቴፕ ሳንመጣ ቅድም ከሰራ ነው ከሳይን ማክሎሪን ሲሪስ ላይ በቀላሉ ለማግኘት የምንጠቀመው ስቴፕ አለ። ለምሳሌ ቀደም እንደተነጋገር ነው የሳይን ኦፍ ኤክስ ማክሎሪን ሲሪስ ፎርሙላ ምን ነበር ያገኘ ነው? ሳይን ኦፍ ኤክስ ኢዝ ኢኳልስ ቱ ሰሚሽን ኦፍ ኤክስ ዘ ፓወር ኦፍ 2n ፕላስ 1 ኦቨር 2n ፕላስ 1 ፋክቶሪያል ታይምስ ማይነስ 1 ዘ ፓወር ኦፍ ኤንን አግኝተን ነበር። ስለዚህ እንደ ቅድሙ ዲ ባይ ዲኤክስ በሁለቱም ሳይድ መፈለግ እንችላለን። ዲ ባይ ዲኤክስን ስንፈልግ እዚህ ጋር የምናገኘው ኮዛይን ኦፍ ኤክስ ነው። ዲ ባይ ዲኤክስ ኦፍ ኤክስ ዘ ፓወር ኦፍ 2n ፕላስ 1 ማለት እዚህ ጋር ሰሚሽኑን ከውጭ አውጥተን ዴሪቬቲቭን ስንፈልግ ኤክስ ዘ ፓወር ኦፍ 2n ፕላስ 1 ይሄ ፓወር ሩልን እንጠቀማለን። ያለንን ፓወር መጀመሪያ ማውረድ ይኖርብናል። 2n ፕላስ 1 ታይምስ ኤክስ ዘ ፓወር ኦፍ 2n ፕላስ 1 በስንት ነው የሚቀንሰው? በአንድ ነው የሚቀንሰው። ይሄ የዴሪቬቲቭ ህግ ነው ማለት ነው። ስለዚህ እዚህ ጋር ማይነስ 1 ዘ ፓወር ኦፍ ኤን ይኖረናል ኦቨር 2n ፕላስ 1 ፋክቶሪያል ይኖረናል። እዚህ ጋር 2n ፕላስ 1 ፋክቶሪያል ማለት ምን ማለት ነው? በፋክቶሪያል ህግ 2n ፕላስ 1 ታይምስ 2n ፕላስ 1 ማይነስ 1 ስለሚሆን 2n ይቀረናል። ፋክቶሪያል እያለ እንቀጥላለን ማለት ነው። መቀጠልም እንችላለን። በአጭሩ ፋክቶሪያል ማስገባት እንችላለን። ስለዚህ ይሄ ምን ይሆናል? 2n ፕላስ 1 ኤክስ ዘ ፓወር ኦፍ 2n ታይምስ ማይነስ 1 ዘ ፓወር ኦፍ ኤን ኦቨር በ2n ፕላስ 1 ፋክቶሪያል ቦታ 2n ፕላስ 1 ታይምስ 2n ፋክቶሪያል ይኖረናል።
ከላይ 2n+1 ከታች 2n+1 አለ ማጣፋት እንችላለን። ሰሚሽን x the power of 2n times minus 1 the power of n over 2n ፋክቶሪያል ይቀረናል። ቅድም ከሰራነው ጋር ተመሳሳይ መልስ ይሆናል ማለት ነው። ስለዚህ ከሳይን ጀነራል ማክሎሪን ሲሪስ ፎርሙላ ላይ ዴሪቬቲቭን ፈልገን የኮዛይን ኦፍ ኤክስን ማክሎሪን ሲሪስ ፎርሙላ ማግኘት እንችላለን። ወይንም እያንዳንዱን ተርም ከዘረዘርን በኋላ ዴሪቬቲቭን ፈልገን ከሳይን ኦፍ ኤክስ ወደ ኮዛይን ኦፍ ኤክስ መምጣት እንችላለን ማለት ነው። አምስተኛ ላይ ደግሞ ፋይንድ ዘ ማክሎሪን ሲሪስ ፎር ኮዛይን ኦፍ ኤክስ ስኩዌር ይለናል። የተሰጠን ፈንክሽን ምንድን ነው? ኮዛይን ኦፍ ኤክስ ስኩዌር ነው ማለት ነው። ቅድም የኮዛይን ኦፍ ኤክስን ሰርተናል። የኮዛይን ኦፍ ኤክስ ምን መጣ? ሰሚሽን ኤን ስታርትስ ፍሮም 0 to infinity minus 1 the power of n times x the power of 2n over 2n ፋክቶሪያል አግኝተናል። በመቀጠል የምንፈልገው የኮዛይን ኦፍ ኤክስ ስኩዌርን ነው። ስለዚህ እዚህ ጋር መመልከት እንደምንችለው ኮዛይን ኦፍ ኤክስ ወደ ምን ተቀየረ? ወደ ኮዛይን ኦፍ ኤክስ ስኩዌር፣ በኤክስ ቦታ ኤክስ ስኩዌር ሆነ። ስለዚህ የምናደርገው ቀጥታ በኤክስ ቦታ ኤክስ ስኩዌር ማስገባት ይሆናል ማለት ነው። ማይነስ 1 ዘ ፓወር ኦፍ ኤን በኤክስ ቦታ ኤክስ ስኩዌር ይገባል። ዘ ፓወር ኦፍ 2ኤን ይኖረናል ኦቨር 2ኤን ፋክቶሪያል ይኖረናል። ስለዚህ ይሄ ምን ይመጣል? ፍሮም 0 to infinity ማይነስ 1 ዘ ፓወር ኦፍ ኤን ኤክስ ዘ ፓወር ኦፍ 2 ታይምስ 2ኤን 4ኤን ኦቨር 2ኤን ፋክቶሪያል ይሆናል ማለት ነው። ስለዚህ ከተሰጠን ፈንክሽን ላይ ተነስተን የኤክስ ቫልዩ በኤክስ ቦታ ሌላ አይነት የኤክስ አገላለጽ ቢመጣ ያንን በኤክስ ቦታ በመተካት በቀላሉ ሲሪሶቹን ማግኘት እንችላለን ማለት ነው። ለምሳሌ እንደ ስድስተኛ የኤክስ ኮዛይን ኦፍ ኤክስ እንፈልጉ ብንባል በቀላሉ ኤክስ ኮዛይን ኦፍ ኤክስ ማለት ኤክስ ታይምስ ሰሚሽን ኤን ስታርትስ ፍሮም 0 to infinity minus 1 the power of n times x the power of 2n over 2n ፋክቶሪያል ማለት ነው። ምክንያቱም ኮዛይን ኦፍ ኤክስን በኮዛይን ቦታ የኮዛይን ኦፍ ኤክስን ማክሎሪን ሲሪስ መጠቀም እንችላለን ማለት ነው። ይሄም ማለት ኤክስን ወደ ውስጥ ማስገባት እንችላለን። minus 1 the power of n times x times x the power of 2n over 2n ፋክቶሪያል ይኖረናል ማለት ነው። ከውጭ የነበረችዋን ኤክስ ከውስጥ ማስገባት እንችላለን። እዚህ ጋር ፓወሩ 1 ነው። ስለዚህ ምን ይቀረናል? as n goes from 0 to infinity minus 1 the power of n times x the power of 2n plus 1 ይሆናል። ፓወሩ ይደመራል ማለት ነው። 1 እና 2n ይደመራል 2n plus 1 over 2n ፋክቶሪያል ይቀረናል ማለት ነው። ሰባተኛ ጥያቄ ፋይንድ ዘ ማክሎሪን ሲሪስ ፎር ዘ ፈንክሽን ኤፍ ኦፍ ኤክስ ኢዝ ኢኳልስ ቱ ኤክስ ስኩዌር ታይምስ ኢ ዘ ፓወር ኦፍ ማይነስ ኤክስ ይለናል። የተሰጠው ፈንክሽን ኤክስ ስኩዌር ታይምስ ኢ ዘ ፓወር ኦፍ ማይነስ ኤክስ ነው ማለት ነው። የዚህም ፈንክሽን ማክሎሪን ሲሪስ እንፈልጋለን። በመጀመሪያ እንዲሁ ማወቅ ያለባችሁ ኢ ዘ ፓወር ኦፍ ኤክስ በሲሪስ ሲገለጽ የኢ ዘ ፓወር ኦፍ ኤክስ ማክሎሪን ሲሪስ የሚሆነው ኤክስ ዘ ፓወር ኦፍ ኤን ኦቨር ኤን ፋክቶሪያል ነው ማለት ነው። ስለዚህ ከዚህ ተነስተን የኢ ዘ ፓወር ኦፍ ማይነስ ኤክስን ማግኘት እንችላለን። ስለዚህ ኢ ዘ ፓወር ኦፍ ኤክስ ማለት በኤክስ ቦታ ማይነስ ኤክስን በመተካት እናገኛለን ማለት ነው። ሰሚሽን አስ ኤን ስታርትስ ፍሮም 0 to infinity በኤክስ ቦታ ምን ይኖረኛል? ማይነስ ኤክስ ይኖራል ማለት ነው። ማይነስ ኤክስ ዘ ፓወር ኦፍ ኤን ኦቨር ኤን ፋክቶሪያል ይኖረናል። ስለዚህ ኤፍ ኦፍ ኤክስ ኢዝ ኢኳልስ ቱ ኤክስ ስኩዌር ታይምስ ኢ ማይነስ ኢ ዘ ፓወር ኦፍ ማይነስ ኤክስ ማለት ሰሚሽኑን እናስገባለን። ማይነስ ኤክስ ዘ ፓወር ኦፍ ኤን ኦቨር ኤን ፋክቶሪያል ማለት ነው። በመቀጠል ያለንን ኤክስ ስኩዌር ወደ ውስጥ ማስገባት ይኖርብናል። ኤክስ ስኩዌር ታይምስ ብለን ማይነስ ኤክስ ዘ ፓወር ኦፍ ኤን ማለት ማይነስ 1 ዘ ፓወር ኦፍ ኤን ታይምስ ኤክስ ዘ ፓወር ኦፍ ኤን ማለት ነው። ይሄንን በዚህ ፎርም መተንተን እንችላለን። ስለዚህ ማይነስ 1 ዘ ፓወር ኦፍ ኤን ታይምስ ኤክስ ዘ ፓወር ኦፍ ኤን ይሆናል። ኦቨር ኤን ፋክቶሪያል አለን። በመቀጠል እንግዲህ የምናደርገው እዚህ ጋር ያለንን ኤክስ ስኩዌር ከኤክስ ዘ ፓወር ኦፍ ኤን ጋር ኮምባይን ስናደርገው ፓወራቸው ይደመራል ማለት ነው።
ማይነስ 1 ዘ ፓወር ኦፍ ኤን ኤክስ ዘ ፓወር ኦፍ ኤን ፕላስ 2 ይኖረናል ኦቨር ኤን ፋክቶሪያል መልሳችን ይሆናል ማለት ነው። ለምሳሌ አንድ ለመጨመር ያክል ኮዛይን ስኩዌር ኦፍ ኤክስን ፈንክሽናችን ኮዛይን ስኩዌር ኦፍ ኤክስ ቢሆን የዚህን ማክሎሪን ሲሪስ ፈልጉ ብንባል እንዴት ነው የምንፈልገው? በቀላሉ ይሄኛውን በኮዛይን ህግ ፎርሙላ በመጠቀም ማግኘት እንችላለን። ኮዛይን ስኩዌር ኦፍ ኤክስ ማለት 1 ኦቨር 2 ታይምስ 1 ፕላስ ኮዛይን ኦፍ 2 ኤክስ ማለት ነው። ይሄ የኮዛይን ህግ ነው። ኮዛይን ስኩዌር ኦፍ ኤክስ ኢዝ ኢኳልስ ቱ 1 ኦቨር 2 ታይምስ 1 ፕላስ ኮዛይን ኦፍ 2 ኤክስ ማለት ነው። ስለዚህ ኮዛይን ኦፍ ኤክስን ማክሎሪን ሲሪስ እናውቀዋለን። በዛ ቦታ ኮዛይን ኦፍ 2 ኤክስን እንፈልገን ማግኘት ይኖርብናል። ስለዚህ ይሄ 1 ኦቨር 2 ታይምስ 1 ፕላስ በኮዛይን ኦፍ ኤክስ ቦታ እዚህ ጋር የተሰጠን ኮዛይን ኦፍ 2 ኤክስ ነው። በኤክስ ቦታ 2 ኤክስን እናስገባለን ማለት ነው። ስለዚህ ሰሚሽን ኦፍ ማይነስ 1 ዘ ፓወር ኦፍ ኤን በኤክስ ቦታ 2 ኤክስ ዘ ፓወር ኦፍ 2 ኤን ኦቨር 2 ኤን ፋክቶሪያል ይሆናል ማለት ነው። ስለዚህ እንደዚህ እያደረግን የማክሎሪን ሲሪሶችን ማግኘት እንችላለን ማለት ነው።